ልጅ እስ ካልሲየም ጭሲ የህፃን ልጅ ካልሲየም ጭሲ ቶሎ ብለህ ካልሲየም ጭሲ አንድ ሰው ለጌታ ክብር ያመጣ ለጌታ እልልታ ጭብጨባችን የሚገባው ክብር ክብር ለጌታ ለችግረኛው ምስኪን መጣስም በክፉ ቀን ማፍቃሪ ቀን ምሰጠው ሰላም የዘላለም ነው ለችግረኛው ምስኪን መጣስ በክፉ ቀን ማፍቃሪ ቀን መፍትሄ አለ ግራ ለገባ ምሰጠው ሰላም የዘላለም ነው እኔ ምን እኔ አልሞትም በል እኔ አልሞትም ይፈወሳለሁ ይፈወሳለሁ እኔ በልስ ያው ጌታ እንዲህ ይለኛል የመጀመሪያ እኔ ራሴ አንተን አስተምራለሁ እየሰማኝ ነው አስተምራለሁ ትልቁ ጭንቀት ልንገድ አለ ጌታ እኔ አባይ ጣልቃ ገብቻለሁ አሁን እዚህ ቼክ አድርግ አንድ ጉዳይ ካለብኝ እኔ ለጌታ ጮህስ እንልታ አይሸጥም ወይኔ እስ ቤቴ አይሸጥም ቤቴ አይሸጥም ቤቴ አይበላም ቤቴ አይነካም ባንክ ቤት ባንክ ቤት ቤቴን በጨረታ ቤቴን በጨረታ አይበላትም ለጌታ ጮህስ ከሲ በላይ ጩጨባለት ያለው ሰላምማ ደስታዬ ኢየሱስ ያውለኝ ሃሌሉያ አሁን በጣም ጨንቆሽ ቤትሽ ከጅሽ ሊወጣ ነው ገንዘብ ሁሉ ጠፍቷል ግራ ገብቶሽ ነው ማያው ሁሉ ጣልቆ ነው ማያው እኔ ግን የማያ አንድ ጉዳይ አለ በቅርብ ጊዜ ውስጥ እዚህ ቤት እግዚአብሔር ነገር ሁሉ ቦታ አስይዟል ብለሽ ለምዝጋት ቆሚያለሽ አሜን አሜን አይልም እስኪ እጅ ከፈርክሲያነ ልጸልይላችሁ እዳችሁ ተከፍሏል አሜን እዳችሁ ተከፍሏል አሜን ታሪካችሁ ተቀይሯል አሜን አንድ ሰው ዘለ ወሰርኩ ይበልሲ ወሰርኩ ዲገምና ወሰርኩ በሳነ ወሰርኩ ወይኔ ያውልሽ ያው በጌታ ፊት ያንቺ ጉዳይ አይበተንም አንቺም አትበተኝም ጨለማ አገኝሽም ታሪክሽ ተቀየረ ነገርሽ ያማረ ይሆናል ኃይልሽ ዲጋሜ ይታደሳል እሺ እኔ በይወት ያለው በስቲ ነገሬ ቦታ ይዛል እንጂ አይበላሽም አንቺ አስተማሪ ነሽ ታስተምሪያለሽ የት ነው የምታስተምሪው ቦሌ ትምህርት ቤት ነው ማስተምረው ታስተምሪያለሽ አዎ ምረት የኔ ልጅ ነች አሁን ሰን ያለችው የት ነው ያለችው ደብረ ዘይት ነው ያለችው የመጀመሪያ ልንገርሽ ነገሬሽ ህይወትሽ ደስታሽ ሙሉ እንዳይሆን በየጊዜው ውጊያ ነው ማያው በተለይ ትልቁ ደል ልንገርሽ ሰላሙን አየው ሰላሙ ወንድምሽ ነው ነጋዴ ነበር አሁን ሁሉ ከስሮ ነው ማየው ባዶ ሆኖ ነው ማየው ገንዘብ የለም ደስታ የለም ሲከት የለም ቆሞ ነው ማየው እግዚአብሔር እንዲህ አለ አንተ ሰለሞን እዚህ ቤት እዚህ 22 መተ ጌታን ትቀበላለህ
አሁን ካለበት ህይወት በፍጹም ትወጣለህ። ያው ጌታ እንዲህ አለኝ፣ ወንድምሽ እዚህ መቶ ጌታ ይቀበላል፣ የሥራ በሮች ይከፈታሉ፣ ታሪክሽን እቀይራለሁ፣ ለአንቺ ሰላም አደርጋለሁ፣ ከዛሬ ጀምሮ አንቺ አሜሪካ ገባው ዲሲ ገባው በጣም እጅግ በጣም የምሰቀይ ባለሽን አየው። አሜን። አሁን ትልቁ ደል እንግሊሽ በጉባኤ ፊት ላውራ የማልችለው ለባለቤት አንድ ትልቅ ችግር አለ። እውነት ነው እግዚአብሔር ያ እውነት ነው። አዎ እሱ ያለው አሜሪካ አሜሪካ አለ ጌታ እንዲህ አለ ታደለ አጎቴ ነው። አጎቴ ነው። ታደለ አጎቴ ነው። አባቱ ማን ነው? ታደለ ማም ታደለ ብረዳ መርሶም ታደለ ብረዳ አጎቴ ነው። እሱ ለከታ ጩኸት አንድ ሰው ያመጣ አቤት አቤት ጩኸትን ታች ሰማለ ገና አቤት ዳሽ ተከፍሎ አሜን። ታረክሽ ተቀይሮ አሜን። አዋሳ ላይ ራስሽ ቤት አሜን። አዲስ አበባ ላይ ራስሽ ቤት አሜን። አዋሳ አንቺ ምን አለሽ? አዋሳ ጥቁርሃ ነኝ። አንተ ጸልየልኝ ነው ቤት ተሰራውት። አንተ ጸልየልኝ ቤት ተሰራ። አሁን ይሄ ነው ባንክ ሊበላ ባንክ አይበላ ዙሪ እንደዚህ ሁለት ዙሪ ጩኸት ጩኸት አኬ ሃሌ ምን ታደርጋለህ? ሰነካኝ የሰነካለ ወይ አንተ ሰኛ ገዘኝ
ሃሌሉያ ቀኝ ከፈርግና በቃል የመጣ አይበላም በቃል የመጣ አይበላም የምወደው የኔ ነገር ከእጅ አይወጣም የምወደው የኔ ነገር ከእጅ አይወጣም እኔ ዛሬ ቃል አውጣለሁ የምትወጁ ትዳር የምትወጁ ኑሮ የምትወጁ ጤና የምትወጁ ማኪና ከእጅሽ አይወጣም አሜን እዳችሁ ሙሉ ተከፈለ አሜን ታሪካችሁ ሙሉ ተቀየረ አሜን ደሞ ዛሬ ላንቺ የምስጋና ጊዜሽ ነው እጸልያለሁ ታሪክሽ ይቀየራል ቆይ ወደ አንቺ እመለሳለሁ ነገር አይበላም አንተ በደረቁ ለምዳህ በቃ በቅርብ ጊዜ ከነሱ ጋር እዚህ ቆመት እንብት እናገራለ አሜን ሃሌሉያ አሜን ትንብት እናገራለ አሜን እሾይ እናቴ ናት እናቴ ናት ቀደም እሷ ስትናገራት ያለቀስኩኝ ነበር እናቴ እንደባብ ነገር ይሄድብኛል ስትል ያለቀስኩኝ ነበር እሷ ሁሌ ትለኛለች ሁሌ ማን እንደባብ እንደባብ አሁን ሰይት ናት እሺ አመኛል ምናምን ትለኛለች አሁን ሰይት ናት ክፍላግር ነው ያለችው ያማታል ያማታል አልፎ አልፎ ያማታል ያዝልኝ እንዴ በል እናቴ እናቴ የኔን ደስታ የኔ ደስታ ሳታይ ምንም አትወኝም ምንም አትወኝም አንቺ ታገሰች ክብር ለጌታ ጨባነ ቻለ ገና ሰይ ልቤ ማይፈራም ሁሌ ታደርቶ አይደ ነበር ጠላቱ ሰምቶ እንዳንበሳ ነው የምስራች አሜን አረ የምስራች አሜን አረ የምስራች አሜን ምርኮን ልመለስ ነው አሜን ታሪክን ልቀየር ነው አሜን ደስታችን ሙሉ ሊሆን ነው አሜን እንዴት አርገን መጸለይ እንደምችል በጣም ነው የምቸገረው ይሄን ትንብት ግን እግዚአብሔር ሰላም ያደርጋል አሜን እግዚአብሔር ሆይ ያንቺ ዓላማ ምንድነው ብለሽ ቀለበት ያንቺና የባለቤትሽ ይዘሻል የትጓነሽ ቀለበት ዚጋ ለባት ለጌታ ጩኸት ለልታ አንድ ሰው ለጌታ ክብር ያው እልልታ ለጨባይ ሁለታይ ወይ አመታ ይወሰኝ አንተ የፈራ ሆት ነገር የቆመ ከበረኝ አይሆንም ማለ ጌታ ከሰማይ አንቃሎ ተሰደኔ ራራለኝ ወይ አይሆንም ማለ ጌታ ከሰማይ አንቃሎ ተሰደኔ ተከልልጥዋል ነገሩ አሎቷል ዛሬ ለኔ አያያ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 
ማነው ማበሉን የገሰጠው ማነው ወጀቡን ጸጥያገው ማነው ሙሲ ሚሆንለት ማነው ያፉቃል ሚጸናል ጌታዬ ነው ጌታ ያየሁት በዘመኔ ጌታዬ ነው ጌታ ጩኸትን ታቡጨት ያለው What's up?
ከጭንቀት ጎጆ ስወጥቼ በማመስገን ክንፍ በራለሁ። አንተ ሳስብ ከፍ ያለብኝን በሙሉ ወደ ታች ማየት ጀምራለሁ። አንተ ሳስብ ማጉረም ከበቤ አይደለም ውሎ ማደሪያ ሰፈሬ። አንተ ሳስብ ቀደሰናይ ለምሽ እንዲህ ነው የሚለው መስሙት ወረናይ ቀዶስ ፊተኛ ዋለኛ ያለህ የምትኖርነት ያለህ ያለህ ውጫጭዋትን ያለ አቤት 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 ከዚህ በላይ ከዚህ በላይ ሊቆም አይችልም ነገሬ ሞልቶላለው አያገኘኝም ጨገፋ ዞር ቢለፋ ከተናቱ የተሻለ ነግሮኛል መንፈስ እንዳለ ኋላ እኔ የረሳ የደብሊ ዋላችሁ ወይ እንደገና እንደገና። ማሚ የሰማሽ ነው ዛሬ እሷ ልጅ ስላጣች ካልሲ ዘመታለች። የዛሬ 10 ወር እዚህ ቤት ልጅ ይዛ ካልቆመች ለጌታ አንድ ሰው ያጨበጭባል። ከዚህ በላይ ጩኸት ልልታ ለጌታ ያጅ እንደዚህ እንዲህ ያጅ እንደ ልጅ ያጅ ሾኮስቶሪያ ሮባንዳ ጋስቶር ቴኒሜስ አሁን በደም ስሙኝ። ዛሬ ባዶ ካልሲ ይዤ ነው ማራ። በቅርብ ጊዜ ውስጥ ልጆችን እያየን ልናጨበጭብ አሜን። 10 ወር ቢሞላ አሜን። ጂዘስ እዚህ ቤት ቆመሽ ምዝጋና ጊዜ አያለው። ቻው ደስ ያለው። ከዚህ በላይ እልልታ ጭብጨባ ውጨት ለጌታ። ቆይ ይሄን በጂ ያዘስቲ ባንተ ጂ ፎጣ አለ የለም አለ በሱ ጂ ፎጣ አለ የለም አለ ሻምጣስቲ ማይክ ይዣለሁ አይደለም? አዎ። ይዣለሁ አይደለም? አዎ። እንንኪ አስኩ ማይክ በላይ ድምጹን አመናለሁ። አሜን። ይሄ ማይክ አስኩ ድምጹን አመናለሁ። አሜን። አረ የምለው ስጋት የለም። እዚህ ቤት ቆማ ዛሬ ባዶ ካልሲ ነገ ከልጃ ካላየው። አሜን። ጤነኛ የሚያምር አሜን። ቆንጆ ልጅ አሜን። የሷ ነው የሷ አይደለ የሚያዝብል አሜን። እንከን ያዙልኝ ደማንቴ እጅን ዘርጋ ሲጂ የሷ የልጅ ጉዳይ ነው። ከዚህ ጉባኤ ውስጥ የጤና ችግር ያለው አለ የሆነ ጉዳይ ያለው ሰው አለ ዘርጋ ሲጂን ከዛ ጀምሮ ዘርጉልኝ። ከዚህ ጀምሮ ዘርጋ ከዚህ ጀምሮ ዘርጉልኝ ከዛ ጀምሮ ዘርጋስ። እኔ ዛሬ ማሮ አንድ ነገር አለ በቅርብ ጊዜ ውስጥ የማያሻማ የማያጠራጠር ነገር አሜን። ለሰው ሁሉ የምታይ ነገር አሜን። የምዝጋና ጊዜ ደርሷል አሜን። የክብር ጊዜ ደርሷል አሜን። የዝክር ጊዜ ደርሷል ደርሷል። እዚህ ደርሷል በዛንደ ደርሷል አሜን። አትሩማ አሜን። እዚህ አነ ስልክ እንዲያርግ ስልክ እዚህ ያስቀምጥልኝ ስልክ በጆሮክ
አርግልኝ እኔ ነኝ ማቀው ለአንዳንድ ሰው በሶስት ቀን ውስጥ አሜን በሶስት ሳምንት ውስጥ አሜን በሶስት ወር ውስጥ አሜን እጅግ በጣም አስገራሚ የሆነ የምስራች ዜና ተሰማላችሁ አሜን መልካም ዜና ተሰማላችሁ አሜን በስልኮቻችሁ ሰሞኑ የሚደወለው ሰላም አሜን የሚጻፈው ሰላም አሜን የሚባለው ሰላም አሜን ነገሮቻችሁ በሰላም ተጠናቀቀ አሜን ነገሮቻችሁ በሰላም ተፈጸ አሜን ተፈጸ አንድ ሰው ለጌታ ክብር ያመጣ ደስ ያለው ሰው ሲ ወጭ ያለው ዘመን በትልልቅ ብቻት ባሉኝ ኦጃሎ ለጌታ Thank you.